እኛ ጎብኝተን መተናል። ሁሉም ጓሮችን አይታችኋል። የኔ ሊፋት ሊፋቴን እስቲ ሊብላበጥዮ ሾንኮራ ማለት ነው። ሾንኮራ ከዛ ማለት ነው። እና ላይክ ሼር እያደረጋችሁ እናንተ ሚራቃችሁን ጓጥ እንግዲህ አ ባይገርማችሁ ሊፋቴን ተጎብኝቼ መጣሁ። እንዴት እንደሰራው እንዴት እንዳረስኩ እንዴት እንደኮተኮትኩ እንዴት እንደ ሊፋቴን ላቤን ጣብ እንዳደረግኩ አይታችኋል። አይታችኋል። አይናገርም እንግዲህ በቃ እድሌ ነው መሰለኝ። ዘንድሮ በቆሎ ብዙ አላማረም። ይሄ የሚበላ ብቻ ሆኖ ቀረ። ስኳሩ የሌለ ነው በቃ። ተፈጥሮዊ ስኳር፣ ተፈጥሮዊ ሰው ሰራሽ አይደለም፣ ፈጣሪ ሰራሽ ነው። እንዴት ናችሁ? ስራ ጤና አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ላሚና ኮሜዲ አዲስ ከሆናችሁ ቻናሌን ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ ደወል ምልክቷን አንድ ጫን በማድረግ ቤተሰብ ሁኑ። ሆናችሁን የምትከታተሉኝ ከልብ አመሰግናችኋለሁ። ሀገራችን አላህ ሰላም አድርግልኝ። እስር ቤት የሚገኙ ወንድሞቻችን ወገኖቻችን አላህ በሰላም ለሀገር ያብቃችሁ። ዱዓ አድርጉ። እና እናንተ ጨረቆ እንዴት ነው መቼ ነው የሚደርሰው ምናምን ይሽራል አልደረሰም ወይ ያላችሁ አጎበኛችኋለሁ ዛሬ ማለት ነው። እስከ መጨረሻ ቪዲዮ ከኔ ጋር ሁኑ። በቆላችን ያኔ ሲያርስ አይታችኋል፣ ሲዘራ አይታችኋል፣ ሲኮተኩት አይታችኋል፣ ከዛን ትንሽ ከፍ ካለ አይታችኋል። እና አልደረሰም ወይ ያላችሁኝ ማለት ነው። ሊፋቴ ማለት ነው። ዘንድሮ በጣም ለፍቻለሁ በአዝመራ ማለት ነው። ገበሬ ነበርኩኝና በጣም በገበሬነት በጣም ለፍቻለሁ። ሊፋቴ አንድ ሁለት ሶስት ጥማድ ማሳ ማለት ነው። ማሳ በጣም ለፍቻለሁ። እና እሱን ምን ላይ ደረሰ ደርሷል አልደረሰም የሚለውን አጎበኛችኋለሁ ማሳ ማለት ነው። እስከ መጨረሻ ቪዲዮ ከኔ ጋር ሁኑ። ላይክ ሼር እያደረጋችሁ የኔም ዶሮ ገብታለች። እንደምታዩት የእኛ ጨረቆ ዝናብ የለም። አሁን እሸት ሊደርስ ትንሽ ይቀረዋል። ገና ዝናብ ቆመዋል ግን የለም። አላህ ሀገራችን ሰላም አድርግልን። ሁላችሁም ዱዓ አድርጉ። ወላሂ እኔ በጣም ዱዓ እያደረግኩ ነው። አላህ ዱዓችን መቅቡል ያደርግልን፣ ሙስተጂብ ያደርግልን። እና ዱዓ ማድረግ ነው የሚያስፈልገው ለሀገራችን። ዝናብ በማጣት ያው እንደምታዩት በቆሎ ራሱ ድርቅ ብሏል። ባይገርማችሁ አልደረሰም፣ ይቀረዋል። ዝናብ የለም እና አሁን ደግሞ የመጣነው ማሳ ነው። ማሳ አይ ማሳ ጨለጎ ብቻ ነው ዘንድሮ። አገራችን አላህ ሰላም አድርግልን። ሁሉም ነገር ሰላም ሲኖር ነው ለካ። አያችሁ የጨለጎ ነው አበባ ያሽ የሚባለው እዛ አበባ እንት የሚያደርጉት ባይገርማችሁ፣ ከዚህ ነው የሚያወጡት ባይገርማችሁ። የሚያምር አበባ ያኔ ፈጣሪ ያወጣው ጨለጎ ነው ማለት ነው። ዝም ብሎ ያወጣ ማለት ነው። ጨልጓል ማሳው በጣም ጨልጓል። እንደሚታው ዝናብ በማጣት አባትና እናት እንደሌለው ምስኪን ሆኗል። ቦሎቄ እዩት፣ እዩት። ይሄ ቦሎቄ ነው፣ ቦሎቄ ነው። ይሄ ቦሎቄ አላሁ አክበር፣ ላኢላሀ ኢለላህ። አይ አላህ ወይ ሀገራችን ሰላም አድርግልን፣ ዝናብም ስጠን። እኛ ጋር ድሮ ስንዘራ መጀመሪያ ማለት ነው ስንዘራም ዝናብ በማጣት ኳላ ነበር። አሁንም ለመድረስ ትንሽ ቀርቶት ማለት ነው። ዝናቡ ቆሟል፣ የለም። አላህ ይስጠን። ዱዓ እያደረገ ነው ሰው እና ይሄን ይመስላል። ባይገርማችሁ ሊደርስ ትንሽ ነበረ ቀረ። ሲዘራ አይታችኋል፣ ባይገርማችሁ በቆሎውን ማለት ነው። ሲያርስ አይታችኋል፣ እዚህ መሬት ማለት ነው። ይሄ የኛ መሬት ነው፣ እስከዛ ድረስ ይዘማል እና ሲያርስ አይታችኋል፣ ሲዘራ አይታችኋል። በቆሎ ሲዘራ እኔም አብሬ ነበር፣ ሲዘራ ነበርኩት እና ከወጣ በኋላ ሲኮተኩት አይታችኋል። እኔ ነኝ ኮተኩትኩት ብዛቱን፣ ባይገርማችሁ ሲኮተኩት አይታችኋል። እና ቀጥሎ ደግሞ ከደረሰ አሳይኝ አላችሁኝ። ትንሽ ሳይደርስ ነበር ቅድም፣ ከዚህም በፊት ያሳየዋችሁ። አሁን ደግሞ ይሄ የኔ ልፋት ነው። ይሄ ባይገርማችሁ የኮተኩትኩበት ነው። ይሄ ታስታውሳላችሁ? እስቲ ያስታውሳችሁ፣ ላይክ ላይክ እያደረጋችሁ ይሄ የኔ ሊፋት አለበት። እውነቴን ነው የምላችሁ። ከወንዶች ጋር አብሬ ከወንድሞቼ ከለመኑ ሰዎች ጋር አብሬ ይሄ እዚህ ጋር ሲያርስ ሲዘራ ሲኮተኩት ነበር ነበር። ባይሰበር የኔ ሊፋት ዘንድሮ ይሆን እንደዚህ ነው።
ያ ብቻ አልহামዱሊላህ ነው ሁሉም ነገር አልহামዱሊላህ አልহামዱሊላህ ነው ዘንድሮ ምን ይባላል ብላችሁ ነው አልহামዱሊላህ ነው ይባላል ይሄ የኔ ሊፋት ነው ይሄ የኔ ሊፋት ነው እንዳለ የኔ ሊፋት በጣም ሰርቻለሁ ባይገርማችሁ አይታችኋል አይታችኋል ያላያችሁ ወረድ ወረድ ብላችሁ በቆሎ ሲዘራ ሲኮተክት የሚል ርዕስ ምናምን አለው ፈልጋችሁ በጣም የለፋሁበት አዝመራ ነው ይሄ ላቤን ጠብ ያደረኩበት አዝመራ ነው ይሄ በቆሎ ያው እዛም አለ እንደምታወጣ አሳያችኋለሁ ግን አልহামዱሊላህ ነው ምንም አይልም አልহামዱሊላህ ብቻ ምንም አይልም አልহামዱሊላህ ማለት ነው አልহামዱሊላህ ማለት ነው ለፋቴ ይሄ ያጎቴ መሬት ባዶ ነው ያደረ ዘንድሮ ማንም አልሰራም ያጎቴ መሬት ባዶ አደረ ይሄ እኔ ነኝ ያሰራሁት ያሰራሁት ይሄም የኛ ነው የሰራሁት ያሰራሁት ይሄ ማሳ እንዳለ እንዳለ ኮትክቼ እዚህ ሰፈር ሲኮተኩት ነበር እንደው እዚህ እዚህ አካባቢ ሲኮተኩት ነበር እኔ ኮተኩትኩበት ቦታ ማሻአላ በጣም ይዟል እኮ ማሻአላ ማሻአላ አሁን ትንሽ ዝናብ ቢኖር ፎህ ብሎ ነበር ይሄ ምን እንደሚሆነው አይ ኢንሻአላ የሊፋታችን ውጤት ኢንሻአላ በጥሩ ሁኔታ ይደርሳል ብዬ ተስፋ አደርጋለሁ ማሻአላ እንደምታውት ነው ያ ሁሉ እኔ የለፈውበት ማሳ ነው ይሄም ማለት ነው አሁን አልহামዱሊላህ ትንሽ ነው ያቀረው ሊደርስ ዝናብ አላህ ከሰጠን አንድ ወር ውስጥ በጣም ጠንከር ብሎ ይደርሳል በቆሎ ከደረሰ ኢንሻአላ ለሁላችሁም አንዳንድ ሰጣችኋለሁ ሁለት ሁለት ማለት ነው እሺ ውዶች እናንተ ብቻ ላይክ እና ሼር ያደረጋችሁ እንግዲህ ቪዲዮን ላይክ እና ሼር ያደረጋችሁ እየጥይት ቹፍ ቹፍ አድርጉ ማለት ነው እና ከዚህ ውስጥ አሁን በቆሎ ያላዘው ቃንጫ ያላዘው መርጬ አወጣለሁ ሄደን አብረን እንበላለን ሽንኮራ ገዳ ማለት ነው ይበላል እኮ ባይገርማችሁ እንበላለን አብረን እሺ እና ይበላል ሚጣፍጣውን ማለት ነው በቆሎ ያላዘው ይጣፍጣል ባይዘው በቆሎ ያላዘው ባይዘው ይጣፍጣል ማለት ነው ኦሬዲ በቆሎ ያላዘው ይጣፍጣል አብረን እንበላለን እስከ መጨረሻ ቪዲዮ ከኔ ጋር ነው ፕሊስ ይሄን መሰላ ማሳ ሀገራችሁን እንደዚህ እየተገባኛችሁ ላይክ እና ሼር እያደረጋችሁ ዱአም እያደረጋችሁ አላህ ሀገራችን ሰላም እንዲያደርግልን አላህ ሀገራችን ሰላም ያደርግልን ዝናብ መጥቷል መሰለኝ ይሄው ሰማዩ ያ ረቢ ስጠን ዝናብ ያ ረቢ ስጠን ይሄ ሊፋቴ በቆሎ እንዲያድግልኝ ማለት ነው ዱአ አድርጉ እንግዲህ አላህ ሀገራችንም ሰላም አድርግልን እስር ቤት የሚሰቃዩ እህት ወንድሞቻችንም ወገኖቻችን አላህ ለሀገር ያብቃቸው ዱአ አድርጉ ላይክ ሼር ቪዲዮ አድርጉ እላችኋለሁ እንግዲህ እስከ መጨረሻ ቪዲዮ ከኔ ጋር ሆኖ አገዳ ምናምን እንበላለን ማለት ነው እና አጎብኝተን መተናል ሁሉም ጓሮችን አይታችኋል የኔ ሊፋቴን እስቲ ሊብላበት ዮ ሾንኮራ ማለት ነው ሾንኮራ ከዛ ማለት ነው እና ላይክ ሼር እያደረጋችሁ እናንተ ምራቃችሁን ጓጥ እንግዲህ አ ባይገርማችሁ ሊፋቴን ተጎብኝቼ መጣሁ እንዴት እንደሰራው እንዴት እንዳረስኩ እንዴት እንደኮተኮትኩ እንዴት እንደ ሊፋቴን ላቤን ጣብ እንዳደረኩ አይታችኋል አይነገርም እንግዲህ በቃ እድሌ ነው መሰለኝ ዘንድሮ በቆሎ ብዙ አላማረም ይኸው የሚበላ ብቻ ሆኖ ቀረ ሲጣፍጥ ወላሂ ድሮ ብዙ ነው ልንበላ ነበር አሁን ብዙ አንፈልግም ጊዜው ነው መሰለኝ አይ ስጣፍጥ የምሬና በጣም ነው ምጣፍጣ ስኳሩ የሌለ ነው በቃ ተፈጥሮይ ስኳር ተፈጥሮይ ሰው ሰራሽ አይደለም ፈጣሪ ሰራሽ ነው አይ ሲጣፍጥ እንብላ
ስጣፍጥ ሀፍተህ በጣም ጥያተ ሀገሪቱ አለም ያለን እንትና መገደዋ በጣም ጥያተ ሀገሪቱ ተነግና ሚያገዲቹ ጣለም ያለ ይወባ አለም ያለ ደገንታባ ጤጋ ጤያ ይቴንታ ለአንድ የሚያሳጣው እውነቴን ነው የሚላችሁ የድሮ ትዝታ ያለባችሁ እስኪ ላይክ እያደረጋችሁ